Voice of America. በብሾፍቱ የኢሬቻ በዓል አከባበር ላይ በርካቶች መሞታቸውን ተከትሎ በአዲስ አበባ ዙሪያ ባሉ የኦሮሚያ ከተሞችና በዋና ከተማዋ አንዳንድ አካባቢዎች የተቃውሞ እንቅስቃሴ ከሰኞ ማታ ጀምሮ መካሄዱን የኦሮሞ ፌዴራላዊ ዲሞክራሲያዊ ኮንግረስ አስታውቋል። የዓይን እማኝነቱን የሰጠ እንግሊዛዊ የዜና ዘጋቢ በተለይ በቡራዩ ከተማ ዛሬ አብዛኛዎቹ ሱቆች ዝግ እንደነበሩ ተናግሯል። እስክንድር ፍሬው ዘገባ ልኳል። በቢሾፍቱ የኢሬቻ በዓል አከባበር ላይ ከሞቱት ሰዎች አንዳንዶቹ የነዚህ በአዲስ አበባ ዙሪያ ያሉ ከተሞች ነዋሪ መሆናቸውን የኦሮሞ ፌዴራሊስት ኮንግረስ አስታውቋል። የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ እንዳብራሩት ታዲያ የሟቾቹ አስከሬን ከየከተሞቹ ሲደርስ ቁጣ አስከትሏል። ከመስከረም 2 ወዲህ በአገሪቷ ላይ ከፍተኛ የሐዘን ድባብ እንዳለ ይታወቃል። በዚሁ ምክንያት አሁን በየአካባቢው ኢሬቻ ላይ በደረሰው ጉዳት አስከሬኖቻቸው በየቦታው በሚሄዱበት ጊዜ አንደኛ ህዝቡ በከፍተኛ ደረጃ ልብ የሚነካ አሳዛኝ ጉዳይ በየቦታው እየተፈጸመ ነው። ዛሬ ጠዋት በቡራዩ ከተማ አጭር ቆይታ ማድረጉን የገለጸው በአዲስ አበባ የብሉምበርግ ዘጋቢ እንግሊዛዊው ዊሊያም ዴቪድሰን የተመለከተውን አካፍሎኛል። which was in from the Addis side and as soon as we entered Burayu ዛሬ ጠዋት ለአጭር ጊዜ ቡራዩ ከተማ ነበርኩኝ። እዚያ እንደደረስን አብዛኞቹ ሱቆች ዝግ ነበሩ። መንገድ ላይ ይታዩ የነበሩትም ከተለመደው አነስ ያለ ቁጥር ያላቸው ሰዎች ናቸው። የተወሰኑ ፌደራልና አድማ በታኝ የፖሊስ አባላት ወደ አስኮ በሚያመራው መንገድ ላይ ነበሩ። ጥቂት ፌደራል ፖሊሶችና በርካታ የአዲስ አበባ ፖሊሶችም ቡራዩ ላይ ነበሩ። ዊሊያም እንደሚለው በዚያ ምን ተፈጥሮ እንደነበር ሙሉ በሙሉ ግልጽ አይደለም። የተወሰነ የተቃውሞ እንቅስቃሴ እንደነበር እንደተነገረው ግን አስረድቷል። ሰኞ ማታ የጀመረና ወደ ማክሰኞ የተሸጋገረ። በእነዚህ መረጃዎች ላይ ከኦሮሚያ ክልላዊ መንግስት ምላሽ ለማግኘት ጥረት አድርጌያለሁ፣ ለጊዜው አልተሳካም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።